يهج بينا هنسا زمنو يدرس بتن تكنولوجيا هذا يسمارت هنسا سنسا حساب يا موالا يمريت من كتكتن مكلاكل يميتشي لكم يعلو لكتاي تولد تاسبو يتسرانا دمك أشارة يرفبت إنسانه هنساو يرفبت بوتا صفات بعدك علي عند نتب سوست هكتار سيهون زمناوي بيروج إن يتلي أيو أقل قلوتي ميساتو سبات متو سوا كفلوج علوت يتلي أيو متن يالا جو عداراشوج درجاون يتبك داتا سنتر يتموالا لتنو يجبيو يوست لوست منجد كمسراك بر اسكاميرا بر شاف درس بيتشا عند نتب 6 كيلومتر رزماني علو የሄሊኮፕተር ማረፊያ እንዲሁም 3.6 ሄክታር በአስፋልት የተገነባ የመኪና ማቆሚያ ተሰርቶለታል። በግቢው ውስጥ የተሰራው አጠቃላይ የገጸ ምድር የማስዋብ ሥራ በህንጻው ዙሪያ ያለውን ጨምሮ ከ60 ሄክታር በላይ በዛፎችና በአበባዎች ተሸፍኗል። በውስጡ ሰው ሰራሽ ሐይቆችና ማራኪና ነፋሻማ አረንጓዴ ልማት ሥራዎችንም ያካተተ ነው። ከዚህ ቀደም በግቢው የነበረውን ጥንታዊ አውሮፕላን ማረፊያ መቆጣጠሪያ ህንጻውም በማደስ ታሪካዊ ይዞቱን ሳይለቅ ለካፍቴሪያና ለሬስቶራንት አገልግሎት እንዲሆን ተደርጎ ለአገልግሎት ተዘጋጅቷል። የዙሪያ ግብ ሰራዊት ግንባታ አሳቢዎቻችን በህገ መንግስቱና በብሔራዊ መግባባት በተደገፉ ገዢ የህግ ማቀፎች ላይ በመመስረት የኢትዮጵያን ህልውናና ሎአላዊነት የሚያረጋግጥና የሚያስተብቅ የማይነቃነቅ ጽኑ ዘብ የሆነ ኃይል ማጽናትን አስኳል አድርጎ በዘርፈ ብዙ አቅጣጫዎች የሚዘረጋ ነው። የሀገር መከላከያ ሚኒስትር በአጠቃላይ የሪፎርም አመራርና በቅርቡ በሚኒስትሮች ምክር ቤት የመቶ ቀናት የሥራ አፈጻጸም ግምገማ ክቡር ጠቅላይ ሚኒስትር መከላከያን አስመልክቶ በሰጡት ያመራር አቅጣጫና በተመክሮ በተቀመሩ አሰራሮች ይህንን ጉዳይ ጨምሮ ሌሎች በርካታ ጅምርና አዳዲስ ሥራዎችን በተገቢው ፍጥነት የሚተገብር ይሆናል።